እዚህ አደጋ ህይወታቸው ላለፉ ኢትዮጵያውያን እና ከኢትዮጵያ ውጭም የኛን አየር መንገድ ሲገለገሉ የነበሩ ደንበኞች ነፍሳቸውን እንዲምር ለቤተሰብ ለወዳጅ ለዘመድ መጽናናት እንዲሆን የፌድሪ መንግስት ሀዘኑን የገለጸ በቀጣይ በሚኖሩ አዳዲስ መረጃዎች መልሰን ለህዝብ ለማሳወቅ ሙከራ የምናደርግ መሆኑን እየገለጽኩ በዚሁ አጋጣሚ ከወዳጅ ሀገሮች ከተለያዩ ሀገራት እንዳሉበት መረጃ ደርሶናል። ያጋጠመው አደጋ አስደንጋጭም አሳዛኝም ነው የነበረው። የኢትዮጵያ አየር መንገድ ሁላችንም እንደምናውቀው ስመጥርና ለረጅም ጊዜ ከእንደዚህ አይነት ድንገተኛ አደጋ ራሱን የጠበቀ የኖረ አየር መንገድ መሆኑ ይታወቃል። ይሁንና የአደጋው መንስኤ እንዴት ሊያጋጥም እንደቻለ ዝርዝር መረጃ ሙያው ባላቸው የቴክኒካል ሰዎች